ለመደሰት መብት እንዳለ በታውቅም ሰዎች ባንተ እስኪደሰቱና እስኪረኩ መጠበቅ አደጋ ውስጥ ይከተሃል። የሌሎችን ትኩረት ካላገኘ አድናቆት ካልጎረፈል ማበረታቻ ካልተሰጠ ራስ ስራ መርካትና መደሰት ካልቻልክ የምትጠብቀው ውጫዊ ትኩረትም እንደማይመጣ ወቅ ራሱ ላይ የማያተኩር ሰው በፍጹም የሌሎችን ትኩረት መሳብ አይችልም። እንዳጠፋ ወይም እንዳለማ ጀብድ እንደፈጸምክ ወይም የወረደ ስራ እንደሰራ የሚዳኝ ውጫዊ ጫናና ግፊት ሳይሆን የገዛ ህሊና ነው። ስለምትኖረው ህይወት፣ ስለመጣህበት ስፍራ፣ ስለምትሰራው ስራ አንድም ቀን ግድ ሳይኖረው ከዚህ በፊትም ሳያውቅ ማንንም ሰው በእያንዳንዱ አሁናዊ እንቅስቃሴ ላይ አስተያየት የመስጠት መብት የለውም። ያመንክበትን ለማድረግ የምትሾመውም ሆነ የምትባረረው የሰዎችን ትኩረት ሳብክ አልሳብክ፣ አድናቂ አፈራህ አላፈራህ፣ ደጋፊ ኖረ አልኖረ፣ ሁሉም ነገር አንተ ለራስህ ከምትሰጠው ማረጋገጫ በኋላ የሚመጣ ነው። አዎ ጀግናዬ፣ ደስታ ያንተ ነው፣ እርካታ ያንተ ነው፣ መነሻውም ሆነ መዳረሻው አንተ ነህ። የገዛ ነፍስህ ነች። አንተ የውጭውን አድናቆት ስትፈልግ ነፍስህ ፍቅርን ተጠምታለች፣ ሰላምን ትሻለች፣ ነፃነትን ትፈልጋለች፣ ያለምንም ውጫዊ ጫና በራሷ መደሰትና መርካትን ትፈልጋለች። ነፍስህ በራሷ ሰላም ስታገኝ፣ ስትረጋጋ፣ ከአምላኳ ስትገናኝ ትልቅ የመሰለ የሰዎች ትኩረትና ጭብጨባ ዋጋ አይኖረውም። ሰዎች ቢያደንቁ፣ ቢወዱ፣ ቢያበረታቱ መልካም ነው። የጠበቅከውን ያክል ምላሽ ባታገኝ፣ ድጋፍ ባይኖር፣ ሽልማቱ ባይኖር፣ እገዛው ቢቀር እንኳን ለራስህ ድጋፍና ብርታት መሆን ኖርብሃል። በስሜቴ የምትጠነቀቅ ከውድቀትህ ራስህን የምትጠብቅ ከሆንክ የጠለቀውን ትስስር ከራስ ጋር እንጂ ከውጫዊ ተጽዕኖ ጋር አታደርግም። አዎ፣ እላፊ የምትጠብቃቸው ሰዎችም ሆኑ ውጫዊ ማበረታቻዎች የቀሩ ለጅ ልብህን ይሰብሩታል። የሰዎችን ማረጋገጫ እየጠበቅ የራስህን ሕይወት በነፃነት መኖር አትችልም። እያንዳንዱን እርምጃህን እያሳውቅ ግልጽ እያደረግ ከሰዎችም ጥሩ ምላሽ እየጠበቅ መጓዝ መንገድህን እንቅፋት ያበዛበታል። ትኩረት ለመሳብ ብለህ ራስህን ለማስረዳት ጊዜ አታጥፋ። አንተን የሚፈልጉ ሰዎች ቀድሞውኑ ጠየቅካቸውም አልጠየቅካቸውም ወደ አንተ መምጣታቸው አይቀርም። የደስታህ ማረጋገጫ ለአንተ እንጂ ለእነርሱ አይሰራም። ራስህ በእንቅስቃሴዎች ሳትደሰት፣ የምትሰራው ሥራ የምታደርገው ነገር ስሜት ሳይሰጥ፣ ደስታውንም ሆነ ስሜቱን ከሌሎች ለማግኘት አትድከም። አንተን ያላረካህ ነገር ማንንም አያረካም። በራስህ እርምጃ ተደሰት፣ በሂደቱ ሐሴት አድርግ፣ የቀረው በጊዜው እንዲመጣ ፍቀድ። ሕግ በሌለበት ገደብ አልባ ነፃነት ይነግሳል። ገደብ በሌለው ነፃነትም ነፃነት በራሱ የለውጥና የእድገት ጸር ሆኖ ይገኛል። ነፃነትን የሚጠላ ሰው የለም። እንደፈለጉት መኖር፣ የፈለጉትን ነገር በፈለጉት ጊዜ ማድረግ፣ ለጊዜያዊ ደስታ ራስን መስጠት፣ ሁሌም መሳቅ፣ መጫወት፣ ቀላል ሥራ መስራት ቢሆንልን የሁላችንም ምኞት ነው። ነገር ግን ምኞት ሁሉ አይጠቅምም። በሰዓቱ የሚያስደስት በሙሉ ሕይወትን አይቀይርም። ነፃነትም እንዲሁ ለጊዜው ደስታ ይሰጥ ይሆናል እንጂ እሴት ወይም ቫሊው ያለው ሕይወት ለመኖር አያስችልም። ለራስህ ሥርዓት ካላበጀህ ለውድቀትና ለብክነት ራስህን እያዘጋጀህ ነው። ሥርዓት ወይም ሲስተም ሳይኖር ይህ ነው የሚባል ውጤት አይኖርም። በዚህም ጊዜ ነፃነት የተመሳሳይ ሕይወት እስር ውስጥ ይከታል። አዎ ጀግናዬ፣ ነፃነትህ እስኬት ነው። ለራስህ ነፃ ፍቃድ የምትሰጠው፣ ሕይወትህን የምታራምደው፣ ባሰኘ መንገድ ሕይወትህን የምትመራው እስኬት ነው። ለራስህ የምትሰጠው የበዛው ነፃነትህ ለሚበጅ ስኬት ያበቃ ይሆን?
ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው። ቀላል ህይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በህግ የማይመራ ነፃነት ግን ከቀላሉ ይልቅ እያደር ለከባድና ሸክሙን መቋቋም ለማንችለው ህይወት አሳልፎ ይሰጠናል። እንደፈለክ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሐዘን? አዎ፣ ነፃነትህን ገድበው ራስህን የምትመራበት ህግ አስቀምጥ። በነድኋችን ነዳ፣ ያማረህን ሁሉ አታድርግ። እንዳሰኘህ በዘፈቀዳ ትኖር። ለውጤት የሚያበቃህን ስርዓት አብጅ። ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፈ አትስጥ። የምትፈልገውን ውጤት ለማምጣት የማይጠቅሙህን ጥቃቅን ስራዎች እየሰራ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ ስኬትን እየፈለግ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ህይወት ወደፊት ፈቀቅ ትል ዘንድ አትመኝ። ውጤታማ የሚያደርግ ስርዓት ዘርጋ። በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ነፃነትህ ዘው ብለህ ወደ ስራ ትግባ። በአንድ የእግር ኳስ ሜዳ ውስጥ የሚጫወቱ ተጫዋቾች 22 ናቸው። በቀጥታም ይሁን በተለያየ መንገድ የሚመለከታቸው ህዝብ ግን በሚሊዮን የሚቆጠር ነው። በቴሌቪዥን መስኮት ፕሮግራሞችን የሚያስተላልፉ ሰዎች ጥቂት ናቸው። በየቤቱ ፕሮግራሙን የሚከታተለው ሰው ግን እልፍ ነው። አንድን ሆቴል የሚከፍት ሰው አንድ ወይም ጥቂቶች ናቸው። የሚጠቀሙበት ግን ብዙ ሰዎች ናቸው። ከአብዛኛው ሰው እንደ አንዱ ራስህን የምትመለከት ከሆነ ሁሌም ተገልጋይ እንጂ አገልጋይ ልትሆን አትችልም። አገልጋይ ካልሆንክ ደግሞ በምንም መንገድ የህይወት ደረጃህን ማሻሻል አትችልም። ብዙዎች የሚሰራውን ይተቻሉ፣ ለመስራት ግን ፈቃደኛ አይደሉም። ብዙዎች ከራሳቸው ሀሳብ በላይ ብዙዎች ያመኑበትን ይቀበላሉ። ተነጥሎ መውጣትን፣ በራስ መንገድ መጓዝን እንደ ጦር ይፈራሉ። ብዙ ሰው ራሱ አሸንፎ ማስጨብጨብ እየቻለ ዘላለም ለሚያሸንፈው ሰው እያጨበጨበ መኖርን መርጧል። አዎ፣ ተለይቶ መውጣት ድፍረት ይጠይቃል። ነገር ግን መለየት ካልቻልክ የአብዛኛው ዕጣ ይገጥመሃል። ከተለመደው አካሄድ ማፈንገጥ አይን ውስጥ ያስገባል፣ ለብዙ አደጋ ያጋልጣል፣ የተለየ ስም ያሰጣል። ነገር ግን ከተለመደው መንገድ ካልወጣ የተለየ ነገር ልታገኝ አትችልም። ጥቂት አስጨብጫቢዎች ባሉበት ዓለም ከጥቂቶቹ ጎራ ካልተቀላቀልክ ዘመንህ በሙሉ በአጨብጫቢነት ሲያልቅ ትመለከታለህ። ጥቂት አስከታይ ብዙ ተከታይ ባለበት ዓለም መከተልህን አቁመ ራስህን ወደ አስከታይነት ካልቀየርክ ሁሌም አውሬ እንጂ አድራጊ ሆነ ልትገኝ አትችልም። ዓለም ክብርን አጥብቀው ለሚፈልጉ ከልባቸው ዋጋ ለሚከፍሉለት ለእርሱ ብለው እስከ መጨረሻው ለሚታገሉ ሰዎች የመስጠት ችግር የለባትም። ተፈጥሮ ፍላጎትህን ታከብራለች። ከአብዛኛው ጎራ ሆነ አድናቂና ተከታይ ብቻ መሆን የምትፈልግ ከሆነ ሁሌም በሯ ክፍት ነው። ከአብዛኛው ተለይተ ጥቂቱን መርጠ ራስ መንገድ መጓዝ ከፈለክም ማንም የሚያስቆም ሰው የለም። አዎ፣ መለየትን አትፍራ፣ ከጥቂቶቹ ተቀላቀል። አሸናፊነትን አትሽሽ፣ ዋጋ ከፍለህ በእጅ አስገባው። የሚያዋጣህን ምርጫ ስትመርጥ፣ የሚበጅህን ውሳኔ ስትወስን፣ በፈለግከው መንገድ መጓዝ ስትጀምር ብዙ ሰው ቢያይህም የሚያስተውለው ጥቂት ነው። ዛሬ ተጽዕኖ መፍጠር የቻሉ፣ ዛሬ ተሰሚነት ያላቸው፣ ዛሬ ሕዝብ ከልብ የሚወዳቸው
ዛሬ ያሸናፊነትና የጽናት ተምሳሌት የሆኑ ሰዎች የሆነ ጊዜ እንዳንተ ለአሸናፊዎች የሚያጨበጭቡ የብዙሃኑን ሐሳብ የሚያስተጋቡና ሂዱ በተባሉበት የሚሄዱ ነበሩ። ነገር ግን እነርሱም አሸንፈው ማስጨብጨብና መደነቅ እንደሚችሉ ባመኑ ጊዜ ያሸናፊነት ጉዟቸውን በአምላካቸው ድጋፍ ጀመሩት። ለዓመታት ያለማቋረጥ ተጓዙ። ብዙ ጫናዎችን ተቋቋሙ። ደጋግመው በተስፋ መቁረጥ ተፈተኑ። በስተመጨረሻ ግን እንደቀደሙት ተምሳሌቶቻቸው የአሸናፊነቱን መድረክ መቆጣጠር ቻሉ። ጥቂቶች ደፍረው የሚመርጡትን መንገድን ለመምረጥ አታመንተ። ለፈተናዎች ራስህን አዘጋጅ። ተለይቶ በመውጣትም ጥቂቶች የደረሱበት ስፍራ ራስህን አስቀምጥ። የቀድሞ ሀገረ እንግሊዝ ጠቅላይ ሚኒስትር ማርጋሬት ታቸር እንዲህ የሚል አባባል አላቸው። አብዛኛውን ህዝብ አትከተል፣ በምትኩ ህዝቡ አንተን እንዲከተል አድርግ። ሐሳብህ ምንም ሊሆን ይችላል፣ ምርጫህ የትኛውንም አይነት ሊሆን ይችላል። እንደሚያዋጣህና እንደሚያስደስትህ ካመንክ ማንም እንዲከተል አትጠብቅ። ልዩነትህ የሚከተሉህን ሰዎች መፍጠር እንጂ በሄድክበት ሁሉ የማንም ዝግጅት አድማቂ፣ የማንም መድረክ አሟሟቂና የማንም ተከታይ መሆን እንዳልሆነ ወቅ። ልክ እንደ ብዙዎች ማጨብጨብና የተባለውን መደጋገም ትልቅ ተአምር የሚፈልግ ነገር አይደለም። ተአምሩ በራስህ መንገድ ወጥቶ መታየት፣ ድንቅ የሚያስብልህ ምንም ብትባል የሆንከውን ሆነ መገኘት ነው። የተለየ የሚያደርግህ በምርጫ ምክንያት አንገትህን ሳትደፋ በልበ ሙሉነት መቆምህ ነው። የሚያስከብርህ በራስ መተማመንህን በተለየው ተግባር መግለጽ መቻልህ ነው። አዎ ጀግናዬ፣ ከተከታይነት ወደ አስከታይነት፣ ከአድናቂነት ወደ ተደናቂነት፣ ከአጨብጫቢነት ወደ አስጨብጫቢነት ለመቀየር የምትወስንበት ጊዜ አሁን ነው። ትላልቅ ነገሮችን መመኘት ጀምር። ስትጀምረው ቅዠት ስለሚመስልህ ነገር ደጋግመህ አስብ። ለዘመናት እንደማይሆንልህ የሚሰማህን ነገር ለማድረግ ተንቀሳቀስ። ፍራቻ ከጅማሬ በኋላ አይኖርም። ጭንቀትህ እርምጃ ከወሰድክ በኋላ አይመጣብህም። ይሉኝታህ ራስህን መሆን ስትጀምር ይርቅሃል። ቀላል መንገድ እንዳልመረጥ ካንተም ታውቀዋለህ። ነገር ግን ከባድ ሰው ለመሆን ከባዱ መንገድ ብቸኛው አማራጭ ነው። እድሜ ልክህን በተከታይነት አትኖርም። ዘመንህን በሙሉ የተባለውን እየደገምክ የተወራውን እያስተጋባ አትቀጥልም። የራስህ መለያ መፍጠር ትችላለህ። አዎ፣ ዓላማህን ግልጽና በቀላሉ የምትረዳው አድርግ አስቀምጥ። ለትግበራ የሚመች ቅድ ይኑርህ። እንደ አብዛኛው መንጋ መከተልና ራስን በበታችነት የመመልከት ጊዜ እንዲያበቃ አድርግ። ከምንም ከማንም የምታስቀድመው አንድ ዓላማ ይኖርሃል። እርሱም ቀና ያደርግሃል፣ ያሳልፍልሃል፣ ከተከታይነት ወደ አስከታይነት ያሸጋግርሃል። ብቻህን በምታራምደው አዎንታዊ ሐሳብ እምነት ይኖርህ። በእርሱ ምክንያት ለሚመጣብህ የትኛውም ነገር ኃላፊነት ለመውሰድ ራስህን አዘጋጅ። ጂምሮን እንዳለው ምቾትን ሳይሆን ውጣ ውረድን ጠይቅ። 100 ዓመት ያለምንም እድገት በምቾት ከመኖር 30 ዓመት በውጣ ውረድ ውስጥ በጀብድ መኖር ይሻላል። የትኛውንም አዲስ ነገር መፍጠር ከፈለግ፣ በየትኛው መንገድ ተጽዕኖ መፍጠር ምኞትህ ከሆነ ከመንጋው የመውጣት ጉዳይ አጠያቂ አይደለም። ወደ ራስ መዳረሻ ተጠጋ። እምነትን ከራስህ ጀምር። በምርጫ ተጽዕኖ ወደ መፍጠር ተሸጋገር። ሕይወት ከሀ ጀምራ እስከ ፐ ስትጓዝ በእያንዳንዱ ሰው ውስጥ የራሷ መልክና አሻራ አላት። የፈተናን ጽንፍ፣ የደስታን ጥግ፣ የችግርን መዓት፣
ያሴትን ማዕቀፍ በአንድ ላይ ያፈራረቀች ማሳየት የምትችል መልከ ብዙ ገጸ ብዙ ትልቅ ጅንጉርጉር ማህደር ነች። በእያንዳንዳችን ምርጫ ውስጥ ህይወት የምትመራን አቅጣጫ ይኖራል። አቅጣጫዎቹም ምቾትን ወይም ስቃይን፣ ደስታን ወይም ሐዘንን፣ ረፍትን ወይም ድካምን ሊያስከትሉብን የሚችሉ ናቸው። አብዛኛው ሰው የሚኖረው ህይወት የግዳይ ሳይሆን የምርጫ ህይወት ነው። ከሆነው ሰው ከማንነታችን ጀምሮ እስከከበቡን ሰዎች፣ እስከምናውቃቸው ጉዳዮች፣ እስከምንከተላቸው ሰዎች ድረስ መርጠንና ፈልገን የምናደርጋቸው ናቸው። የትኛው ምርጫ ደግሞ ውጤትን ያመጣል። ለውጤቱም ኃላፊነት መውሰድ ይጠይቃል። ለእያንዳንዱ ምርጫና ውሳኔዎች ደግሞ ኃላፊነት ካልወሰድክ አንድ እርምጃ ልትራመድ ትችላለህ። ሁለተኛውን ግን አትደግመውም። አዎ ጀግናዬ፣ እያደረሱህ ነው። ምርጫዎችህ ወደ ግብህ እያቀረቡህ ነው። ውሳኔዎችህ ወደ ህልምህ እያስጠጉህ ነው። እርምጃዎችህ ወደ መዳረሻህ እያቀረቡህ ነው። ከምቾትህ ስትወጣ፣ የህይወት ክብደት ሲሰማ፣ ግራ መጋባት ሲወርህ፣ ጨለማው ሲመጣ፣ ፈተናዎች ሲደጋገሙ፣ ፍርሃት ሲቆጣጠርህ፣ ስጋት ውስጥ ስትወድቅ፣ ድፍረት ስታጣ፣ ህይወት እየፈተነችህ ነው። ልኬትህን እየፈለገች ነው። አቅምህን እየለካች ነው። ጽናትህን፣ ትዕግስትህን፣ ብርታትህን እየመዘነች ነው። የዚህ ሁሉ ክስተት ዋናው መንስኤ መርጠህ የተጓዝክባቸው የህይወት መንገዶች፣ ውሳኔህና እርምጃዎች ናቸው። ነገር ግን በጽናትህ ልክ፣ በብርታትህ መጠን ስታሸንፍ ህይወት የምትሰጥህ ህልም አለ። ስትሻገራቸው የምትሸልምህ ዋንጫ አለ። ስታልፋቸው የምታበስርህ የድል ዜና አለ። አዎ፣ ፊትህ የቆመው መሰናክል ከግብህ የሚያደርስህን መንገድ የሚከፍት ነው። ብርታት የሚያድልህ፣ ጥንካሬን የሚያጎናጽፍህ፣ የሚሰራህ ነው። እንቅልፍ የነሳ ችግር በረከት የሚያመጣ፣ ትሩፋትን የሚያድል፣ ጥበብን የሚያጎናጽፍ፣ ደስታን የሚያስከትል ነው። ተስፋ ለመቁረጥ አትቸኩል። አቅምህን ለማጣት፣ ከጥንካሬህ ለመለየት አትጣደፍ። የደበዘዙ የህይወት ገጾች እንዳሉ ሁሉ የፍካትና የደስታ ጊዜያትም ይኖራሉ። የሽንፈትና የስንፍና ወቅቶች እንደመኖራቸው የአሸናፊነት የጥንካሬና የብርታት ጊዜያትም አሉ። ህይወት ገና ስንቱን ታሳይሃለች። መዓቱን እልፉን ታስጎበኝሃለች። በብዙ ውጣ ውረዶች ትፈትንሃለች። መዓቱን ታወርድብሃለች። ያለህን ታሳጣሃለች። ከፈተና ጀርባ ግን ሐሴትን ታድልሃለች። ከመዓቱ በኋላም በበረከት ትሞላሃለች። ያለህን ወስዳም አትቀርም። በምትኩ የተሻለውን ትለግስሃለች። በተስፋ አትደራደር። ኃላፊነትን ውሰድ። ኮራ፣ ጀነን ብለህ በፍጥነት ከመዳረሻ ለመድረስ ወደፊት ተራመድ። ዓለም ያስተማረን አንድ ነገር አለ። ለምንጠየቀው ነገር በሙሉ እሺ የማንል፣ በተባለው ሁሉ የማንስማማ፣ ሰው በመረጠልን የማንጓዝ፣ የራሳችን አቋም ያለን፣ ራሳችንን መሆን ከፈለግን፣ ከሰው በላይ ራሳችንን ማስቀደም ከጀመርን መጥፎ ሰዎች ነን። ማንም ሰው ጥሩ ለመሆን የግድ በተባለው ነገር በሙሉ መስማማት አለበት። በሰዎች ለመወደድ ሁሌም ለእነርሱ እንደ ባሪያ መታዘዝ፣ ማገልገል አለበት። እሺ ማለትን እንደ ግዴታ መቀበል ይኖርበታል። ነገር ግን ይህ አስተምህሮ ምን ያህል አዋጭ ነው ብላችሁ ታስባላችሁ? ምን ያህል ርቀትስ የሚያስኬድ ይመስላችኋል? መልካምነታችን የግድ ሰዎችን በምንጠቅመው ልክ መመዘን አለበትን? በራሱ እየተበሳጨ ሰዎችን ለማስደሰት የሚጥር ሰው እንዴት ጥሩ ሰው ሊባል ይችላል? ዓለም የሚጠቅማትን ታስተምራለች። ማንም ብቻውን መቆም እንዲችል አታበረታታም።
ማንም አቋም እንዲኖረው የራሱን ዓላማ እንዲያሳካ አትፈልግም። ነገር ግን መልካምነት የሚጀምረው ከሌላ ከማንም ሳይሆን ከራስ ነው። አዎ ጀግናዬ፣ ጥሩ ሰው ነህ። ሰዎችን እምቢ ብለህ ራስህን እሺ ስላልክ ጥሩ ሰውነት አይቀየርም። በራስህ መንገድ ብትጓዝ፣ የራስህ አቋም ቢኖርህ፣ ራስህን ብታስቀድም፣ ከማንም በላይ ራስህን ብትወድ፣ ለራስህ ክብር ቢኖርህ፣ መልካምነትህን ቢጨምረው እንጂ በፍጹም ሊያጎድለው አይችልም። ለራሱ ጥሩ ያልሆነ ሰው ለሌላም ጥሩ መሆን ቢፈልግ እንኳን ከልቡ ሳይሆን እያስመሰለ ነው። አንዳች የምታተርፈው ነገር ሳይኖር እንዲሁ ሳታምንበት በይሉኝታ ተገዝተ እሺ በማለት ለጊዜው ለሰዎች ጥሩ ሰው እንደሆንክ ይሰማ ይሆናል። ወደ ራስህ ስትመለስ ግን ወቀሳውን ትጀምራለህ። በራስህ ታዝናለህ። በስራህ ትጸጸታለህ። ምን ያህል ራስህን እንደበደልክ ይገባሃል። እሽታ ወጥመድ ነው። ያስርሃል። ቆልፎ ይይዝሃል። ዓላማህን እንዳታሳካ፣ የፈለግከውን እንዳታደርግ፣ ራስህን እምቢ እንድትል ያደርግሃል። ሁሉንም ነገር እሺ በማለት ከምታገኘው የምታጣው ነገር በጣም ብዙ ነው። አዎ እምቢታ ምርጫ እንጂ ግዴታ አይደለም። እምቢ የምትለው የጠየቀህን ሰው ለማስቀየም ወይም የተፈጠረልህን አማራጭ ጠልታ አይደለም። እምቢ የምትለው ራስህን ለመጠበቅ ነው። እምቢ የምትለው ራስህን ሙሉ ለሙሉ ለዓላማህ ለመስጠት ነው። ለጊዜው የሚያስጎመጅ ደሞዝ ያላቸውን ሥራዎች ልታገኝ ትችላለህ። ነገር ግን ለዓላማህ ብለህ እምቢ ብትላቸው አንተ የነዛን አጓጊ ደሞዞች ተቀባይ ከመሆን ወደ ከፋይነት የማትቀየርበት ምክንያት አይኖርም። ለሰው ጥሩ መሆን መልካም ነው። ራስን እያስጨነቁ ጥሩነት ግን የለም። ከምንም ከማንም በፊት ምን ማስቀደም እንዳለብህ ካላወቅ፣ ለምን እሺ ማለት፣ ማንን እምቢ ማለት እንዳለብህ ካላወቅ፣ የምትፈልገውን ሕይወት የመኖር ዕድልህ በጣም ጠባብ ነው። ለሰዎች ጥሩ ሆነ ከመታየት በፊት ለራስህ ጥሩ ሁን። ሰዎች እንዲወዱ ከመጠበቅ በፊት ራስህን ውደድ። ብዙ ውድ የተባሉ ነገሮችን የምትገፋለት፣ ብዙ ሰዎችን የምታስቀይምለት፣ በልበ ሙሉነት ዋጋ የምትከፍልለት ራስን የማሳደግ ዓላማ እንዳለ አስታውስ። በሰውነት ባህሪያችን ውስጥ ለየት ብሎ መታየት ወይም ቢንግ ኦድ ያስፈራናል። ነገር ግን ብንፈራውም እውነታው ሁላችንም የተለያየን ሰዎች መሆናችን ነው። ከሚታየው ተክለቁመናችን ጀምሮ እስከ ረቂቁ ውስጣዊ አስተሳሰባችን በጣም እንለያያለን። ሰው ሊመስልም ሊሆንም የሚችለው ራሱን ብቻ ነው። ይህ ሰውም በምድር ላይ እርሱን የሆነ ሰው ቢፈልግ ሊያገኝ አይችልም። ይህን ያክል የተለያየን ሰዎች ሆነን ተግባራችን አንድ መሆኑ ግን ያስገርማል። ወደ ነፈሰበት እንነፍሳለን። ትክክል ይሁን ስህተት ጉዳያችን አይደለም። አብዛኛው ሰው የሚያደርገውን ለማድረግ ጊዜ አይፈጅብንም። በአብዛኞች ውስጥ ተውጠናል። ፍላጎታችን በእነርሱ ተገድቧል። ሲጠቀሙበት ባናይም ያለ ምክንያት እንዳልጀመሩት እናምናለን። ባይጠቅመንም አብረን እንጓዛለን። ከእነርሱም ውስጥ አንደኛው እንሆናለን። አዎ ጀግናዬ፣ ተቃራኒውን ተመልከት። አብዛኛው ሰው ከሚያዘወትረው ተላቀቅ። አብዛኛው ሰው ከተጠመደበት ነገር ተፋታ። የአብዛኛው ልማድ ከሆነው የተለየ ልማድ ፍጠር። ልዩ ሆነ ሳለ ያመንክበትን የወደድከውን የተለየ መልካም ነገር ማድረግ ስለምን ያስፈራሃል? የራስህን መንገድ ተከተል። አንተነትህ ልዩ እንዳደረገ አንተም የተለየውን ሰዎች የማይመርጡትን ድንቅ ጎዳና ምረጥ። ብዙ ሰው ምን ያደርጋል? ከአልጋው ከመነሳቱ በፊት ትራሱ ስር ያስቀመጠውን ስልክ እንደ ጸሎት መጽሐፍ አስቀድሞ ይመለከታል። በሰላም ያሳደረው ስልኩ እስኪመስል አምላኩን ማመስገኑን ረስቶ በዓለም ጫጫታ ቀኑን ይጀምራል።
ይህን ጫጫታ ቀኑን ሙሉ እንደሚደርስበት ይዘነጋዋል። ከዛም ወሳኝ የሆነውን ቁርስ እንደ ነገሩ እየተጣደፈ በልቶ በችኮላ ወደ ስራ ይሄዳል። ሲደርስ ወይ ይረፍዳል ወይ ሳይረጋጋ ስራውን ይሰራል። ከአብዛኛው ሰው በማያንስ ሁኔታ ስራውን ይሰራል። በየመሃሉ የሶሻል ሚዲያ ጥማቱን እያስታገሰ ቀኑን ሙሉ ሰርቶ ይገባል። አምሽቶ ይተኛል። ጠዋት በጊዜ ለመንቃት ይቸገራል። የቀን ድርጊቶቹን እርሱ ሳይሆን ቀናቱ ይወስኑታል። እቅድ የለውም። ወደፊቱን ለማስተካከል ከማሰብ ውጪ ምንም ሲያደርግ አይታይም። አዎ፣ አንተ ግን በጎን የሚጠቅምህን መልካሙን የዚህን ተቃራኒ ተመልከት። በፍጹም የማትደራደርባቸውን ነገሮች አስቀምጥ። በምስጋና በፍጹም አትደራደር። በእቅድህ በፍጹም አትደራደር። በህልምህ በዓላማህ በፍጹም አትደራደር። በቆራጥነትህ በአድራጊነትህ በጭራሽ አትደራደር። በምርጫ በጭራሽ አትደራደር። ለየት በማለትህ በፍጹም አትደራደር። አብዛኛው ሰው ከሚያየው በተቃራኒ ተመልከት። ከመንጋው ውጣ። የራስህ በአስተሳሰቡ የላቀ መንጋ ገንባ። በልዩነቱ የሚያፍር ሳይሆን የሚኮራ፣ መልካሙን ተቃራኒ መንገድ በመምረጡ የሚከስር ሳይሆን የሚያተርፍ መንጋ ፍጠር። በነዱህ የማትነዳው፣ ባሳዩ ሁሉ የማትጓዘው፣ የመረጡልህን የማትቀበለው፣ ሁሉን ለማጣራት የምትጥረው፣ የሚሆንህን ብቻ የምታደርገው፣ ባመንከው ልክ የምትከውነው ለማንም ሳይሆን ለራስ ብለህ ነው። ሰው ብትሰማውም ባትሰማውም በአንድ ትንሽ ጥፋት ስምህን ማጥፋቱ አይቀርም። ባደረግክለት ትልቅ ነገር ከማመስገን ይልቅም በከለከልከው ትንሽ ነገር መስደብና መንቀፍ ይቀለዋል። ይሉኝታ ከፈቀድክለት መጫወቻ ሲያደርግ ትመለከታለህ። በሰው ሐሳብ መነዳት ከጀመርክ ንፋስ ወደ ፈለገው እንደሚወስዳት ቅጠል ማረፊያ አጥተህ ትቀራለህ። የምታውቀውን ታውቃለህና እኔ አውቅልሃለሁ ስትባል ምኑን እስከ ምን ብለህ መጠየቁን ወቅበት። ሁሉን ሰሚ፣ የተባልከውን ሁሉ አድራጊ፣ የተነገረውን ሁሉ አማኝ፣ የተላከውን ሁሉ አድራሽ ከሆንክ በፍጹም ራስህን ሆነ ሰዎችን መጥቀም አትችልም። አዎ ጀግናዬ፣ እምቢታ ለራስህ ነው። ማንንም የማትሰማው፣ ይሉንታን የምትጋፈጠው፣ በሰዎች መመራትን የምታቆመው፣ ያልተመቸህን አልተመቸኝም፣ ያልወደድከውን አልወደድኩትም የምትለው ሌላ ለማንም ሳይሆን ለራስህና ለራስህ ብቻ ነው። ማንም የፈለገውን ስም ሊሰጥህ ይችላል። ያ ስም ግን እሺ ብለህ ብትከተለውም አንድ ቀን አይቀርልህም። ማንኛውም ሰው በራሱ ዓለም የፈለገውን የማሰብ፣ የፈለገውን የመናገርና የማድረግ መብት አለው። አንዳንዴም ከዚህ መብት በላይ የሰዎችን መብት እስከ መጋፋት ሊደርስ ይችላል። ይህ ደግሞ ሰውኛ ባህሪ ነውና በአንተ ላይ ብቻ ሳይሆን በብዙዎች ላይ ይደርሳል። ካሰመርከው ቀይ መስመር አልፎ የሚመጣ ማንኛውም ሰው ጎጂ ተግባር እንዳይፈጽምብህ የመከላከል ኃላፊነት አለብህ። አዎ፣ ለራስህ ደህንነት ዘብ የምትቆመው አንተ ነህ። ማንም እንደፈለገው ተጫውቶብህ ቢሄድ ጥፋተኛው ሰውየው ሳይሆን ራስህን ማስከበር ያቃተ አንተ ነህ። ለራስህ የምትሰጠው ክብር ወይ ያስከብርሃል ወይ ያዋርድሃል። ሁሉም ቦታ እየተገኘ በተባልከው ሁሉ እየተስማማ ምንም ነገር ብቻህን ማድረግ እያቃተ ለትንሹም ለትልቁም ሰው ማስከተል ለምዶብህ እንዴትም ራስህን ልታስከብር አትችልም። ሰዎች እንዲወዱ እንዲያከብሩህና እንዲያዝኑልህ የተጠየቀውን ሁሉ እሺ ማለት አይጠበቅብህም። ስርስራቸው መሮጥና ማሽቃበጥ አይኖርብህም። ለማይጠቅምህና ለማይመለከትህ ነገር እምቢ በማለት ለራስህ ክብር ስጥ። ስላልተመቸህ ነገር በግልጽ በመናገር
ለሁኔታው መስተካከል የራስህን ድርሻ ተወጣ። ሁኔታው አልከውን ሳይሆን መሆን የሚገባን ሆነ ተገኝ። በማያገባን እየገባን ስለማይመለከተን አብዝተን እየተጨነቅን መኖር ከሚገባን ህይወት በተለየን ኖራለን። ከሚመጥነን ኑሮ በታች እንገኛለን። ለጊዜው ያንተ ጉዳይ ራስህን ማብቃት ብቻ ቢሆን ብዙ ነገሮች የሚቀየሩ አይመስልህም? ትኩረትህ በሙሉ መሆን የምትፈልገውና ይገልጸኛል ብለህ የምታስበው ላይ ቢሆን የህይወት ደረጃ ለውጥ የሚያሳይ አይመስልህም? አዎ ጀግናዬ፣ ሳትናገር አድርገው። ማንም ሳያውቅ አተታ ሳታበዛ ይሁን ይሁን ሳትል ወቁልኝ ሳትል በዝምታ ውስጥ አድርገው። ምንም ያክል ቀጣይ ውርምጃ ግልጽ ቢሆንልህ እንደምትጠቀመው እንደምትሻገርበት እርግጠኛ ብትሆን እንኳን ትንፈሽ ለማለት አትቸኩል። እቅዴን ለማሰራጨት ለሚመለከተውም ለማይመለከተውም ለመዘርዘር አትፋጠን። ከቃል የወጣ ኃላፊነቱ በጥፍ ይጨምራል። አንድም ቃል አባይ ላለመባል ሁለትም አድርጎ የመገኘት ግዴታ። ብዙ ጊዜ በወሬ የተካኑ ሰዎች ተግባር ላይ የሉበትም። በተቃራኒው ብዙ የማያወሩ አስተውለው መጓዝን የሚመርጡ ራሳቸውን በተግባር ብቻ መግለጽ የሚፈልጉ ያለምንም ጭብጨባና ድጋፍ በወደዱት መንገድ መጓዝ የሚችሉ ሰዎች ስራቸው በራሱ ሲናገር ያስመለክቱናል። ውጤታቸው ራሱ ማንነታቸውን ሲያስረዳን እናያለን። አዎ፣ ሐሳብህ እንደ ሐሳብ ይቀመጥ፣ እቅድህ እንደ እቅድ ይቀመጥ፣ ህልምህም እንደ ህልም ይቀመጥ። በአንተ አንደበት ሳይሆን በራሱ ውጤት፣ በአንተ ምላስ ሳይሆን በራሱ ፍሬ ገሃድ ወጥቶ እንዲታይ አድርግ። ሺህ ዓመት ብታወራ ካንተ ድካም ውጪ ጠብ የሚልልህ ነገር የለም። አስሬ ደጋግመህ ስለ እቅዶች ብታብራራ እንዳንተ የሚረዳህና ሊደግፍህ የሚፈልግን ከማግኘት ይልቅ ጣት የሚጠቁምብህ ማንነትህን የሚገምት በሐሳብህ ብቻ ስም ሊሰጥ የሚፋጥንን ሰው የማግኘት እድልህ በጣም ሰፊ ነው። ውጤት ከፈለግ አቀርቅረ ስራ። ለውጥን ከተመኘ ለማንም ለማስረዳት አትጨነቅ። ትልቅ ደረጃን ካሰብክ ተግባርህ እየቀደመ እንዲናገር አድርግ። ስላወራሃቸው ብቻ ሳታደርጋቸው የቀራቸውን ነገሮች አስታውስ። የሰዎች ጆሮ ስለገቡ ብቻ ያነሱ ኢምንት የሆኑ ትላልቅ ሐሳቦችን አስታውስ። ለውጥን፣ እድገትን፣ ስኬትን፣ ከፍታን ማግኘት ከፈለግ የልብህን በልብህ ይዘ በስራ ብቻ ተናገር። ለዛሬ ተቆጠቡ፣ ራሳችሁን ቆጥቡ። ነገሮች ላይ ጠንቃቃ ለመሆን ሞክሩ። ከተለመደው አድካሚ ውሎ ፋታ ውሰዱ። ከሚያሳስባችሁ ብሎም ከሚያስጨንቃችሁ ጉዳይ ገለል በሉ። ራሳችሁን ያዝ ጠበቅ ቆንጠጥ አድርጉት። የሁልጊዜ ሩጫችሁ ውጫዊ እይታን ለማግኘት ከሆነ ወደ ራሳችሁ ተመለሱ። የዘውትር ጸሎታችሁ ከሰው በታች ላለመሆን ከሆነ ከዛ በላይ ብቁ መሆን፣ ትርፋማ መሆን፣ እሴት መጨመር ላይ አተኩሩ። በምርጫችሁ ጎዳና ላይ በተለየ ብርታት ስለሚያስቀምጧችሁ፣ አዲስ ልዩ ብሩህ ውሎን ስለሚያድሏችሁ፣ እድገታችሁን እንድትመለከቱ ስለሚያደርጓችሁ፣ ዋጋችሁን እንድትጨምሩና እንድታድጉ ስለሚያስችሏችሁ፣ በየጊዜው ስለሚታደሏችሁ ቀናት ደስ ይበላቸው። አዎ ጀግናዬ፣ ለዛሬ ተቆጠብ። ለዘመናት አይተ ለረጅም ጊዜ ተከትለ ለጊዜያት አስበኸው ካልቀየረ፣ እሴት ካልጨመረልህ፣ ዋጋን ከፍ ካላደረገልህ ሰውና ጉዳይ ራስህን ቆጥብ። ቁጠባ ጨርሶ እንደመተው አይደለም። እንደ ቀድሞ ሙሉ በሙሉ የማይጠቅሙ ነገሮች ውስጥ ተዘፍቆ ማስተዋልን ከማጣት ይልቅ በቅርብ ርቀት ሆኖ ነገሩን በአንክሮ መመልከት፣ በጥልቀት ማጥናትና በተለየ መንገድ መረዳት ነው። ቁጥብነት ያስከብራል። ቁጥብነት ጥንቃቄን ያላብሳል። ስሜታዊነትን ያስታግሳል። በሰዎች ዘንድ የተለየ ስፍራን ያሰጣል። ዋጋን ይጨምራል።
ለመመርመር እድል ይሰጣል። ራስን መግዛት፣ ራስ ላይ መሰልጠን፣ በጭፍን ከመንደዳት፣ በጭፍን ከመፍረድ፣ በጭፍን ከመኮነን ይታደጋል። አዎ ዛሬ ለፍላጎት የምትቆምበት፣ ለውስጣዊ እርካታ ቅድሚያ የምትሰጥበት፣ በማንም በጭፍን ከመንደዳት የምትወደውንና የሚያስፈልግን የምትመርጥበት ቀን ነው። ጨከን ማለትን ተለማመድ። ከባዱን መንገድ ለመምረጥ ራስን አዘጋጅ። አውቀ ለመፈተን፣ በተለየ አቅጣጫ ለመጓዝ፣ ራስ ላይ እርምጃ ለመውሰድ ራስን አደፋፍር። ጥራት ያለው የተረጋጋ በአንድ አቅጣጫ የሚጓዝ ትርፋማና አስደሳች ህይወትን ለመምራት ማሰብ ጀምር። የስካውኑ ሩጫ ካልቀየረ፣ የስካውኑ ድካምና ልፋት ስሜት ካልሰጠ፣ ቆም ብለህ ራስን ጠይቅ። ምን እንደጎደለህ ወቅ፣ ለምን እንደሆነ ተረዳ። የምትለወጠውና የምታድገው ያለማቋረጥ ስለሮጥክ፣ ጠንክረህ ስለሰራ፣ ያለ እረፍት ስለደከምክ ብቻ ሳይሆን በዋናነት ጠንክረህ ስላሰብክ፣ አስተውለህ ስለምትራመድና በየጊዜው ራስን ስለምትመዝን እንደሆነ ተረዳ። ማንም ታሪክ አልባ ሰው የለም። ሁሉም ትናንት ነበረው፣ አምና ነበረው፣ ካታምና ነበረው፣ ከዛም በላይ ዛሬ አለው፣ እንዲሁ ነገም ይኖረዋል። ትናንቱ በልጅነት እሳቤ፣ በልጅነት ጫወታና ባልተገራ ማንነት፣ ባልተቃኘ ስብዕና ያልፋል። ማስተዋል አለመቻሉን ሲያስብ፣ ብስለት ከማጣቱ የተነሳ ያጠፋውን ጥፋት፣ የደረሰበትን ችግር ዞር ብሎ ሲመለከት የሆነ ነገር የማይታመን አይነት ታሪክ መስሎ ሊታየው ይችላል። አንዳንድ ሰሞን በራሳችሁ ማዘዝ እንደማትችሉ፣ እቅዳችሁን ማስፈጸም፣ ፍላጎታችሁን ማስቀደም፣ የልብ መሻታችሁን መከተል የማትችሉበት አጋጣሚ መኖሩ አይቀርም። ሐሳባችሁ ሌላ፣ እቅዳችሁ ሌላ፣ ስታደርጉ የምትገኙት ደግሞ የእርሱ ተቃራኒ ሆኖ ታገኙታላችሁ። ማደግ የሚባለው ማንነት እስኪመጣ ድረስ አመለካከታችሁ በሙሉ ውሱንነት ያጠቀዋል። በጊዜያዊ ደስታ የታሰረ ይሆናል። የሚታያችሁ በሙሉ የሚያልቅባችሁ ይመስል ዛሬ አሁኑኑ ሁሉንም ካላደረግን፣ ሁሉንም ካልተጠቀምን ትላላችሁ። ይህም አንድ ቀን ታሪክ ሆኖ ታገኙታላችሁ። አዎ ጀግናዬ፣ አንተ ያልተቆጣጠርከው ተግባር በምትኩ አንተን ይቆጣጠርሃል። አንተ ትኩረት ያልሰጠኸው፣ በአግባቡ ያልፈታኸው፣ በጊዜ መፍትሄ ያላገኘለት ጉዳይ እያደር አንተን ከጨዋታው ውጪ እያደረገህ ይመጣል። ቀድመ መገኘት ባለብህ ስፍራ ስትዘገይ ምን ልታጣ እንደምትችል በቦታው ላይ ስትሆን ታውቀዋለህ። የዛሬ ተግባር ቀኑ ዛሬ ነው። የአሁን ክዋኔ ከአሁን በተሻለ የሚፈጸምበት ጊዜ የለም። ብዙ ነገሮች ከባድ እየሆኑና እየተወሳሰቡ የሚመጡት በጊዜያቸው መፍትሄ ስላልተሰጣቸው፣ ትኩረት ስለተነፈጉና ክብሩንም ስላጡ ነው። የትናንት ድክመትህ ዛሬም ላይ የሚረብሽህና የሚያስጨንቅህ ከሆነ ዛሬም ሳይዘገይ የመፍታቱ ኃላፊነት ያንተ ነው። አዎ ከታሪካችሁ ከፍ በሉ። ከትናንትናችሁ በላይ መኖር ጀምሩ። ትኩረታችሁን፣ ሐሳባችሁን፣ መገኘታችሁን ዛሬ አሁን ላይ ማድረግን ተለማመዱ። በትናንት ስራት፣ በነገ ከንቱ ምኞት መሃል የዛሬውን ልዩ ውበት፣ የአሁንን ውብ መዓዛ ትጡ። ዋጋ የተሰጠው ጉዳይ በየትኛው መንገድ ውስጣችን እያደገ እኛን መቆጣጠሩ የማይቀር ጉዳይ ነውና ታሪካችሁ ከፍ በሉ። ከመጣችሁበት መንገድ በላይ ዛሬ ላይ አተኩራችሁ የአሁን ችግራችሁን ከስር ከስር እየፈታችሁ የማትጓዙ ከሆነ ታሪክ ራሱን እንደሚደግም አስተውሉ። ካለፋችሁበት በተሻለ ዛሬ ያላችሁበትና ነገ የሚመጣው ትልቅ ትርጉም አለው። ጊዜያችሁን ታሪክ ከማውራት በተሻለ ታሪክ ለመስራት ተጠቀሙበት። በትናንትናችሁ ከመታሰር በተሻለ በዛሬ ነፃ ለመውጣት ተገልገሉበት። መቀየር የሚችለውን በመፈለግ ቀየሩ። መስተካከል የሚችለውን አስተካክሉ። የትናንት ጠባሳችሁን ግን እግዚአብሔር አምላክ እንዲሽርላችሁ ሁሉን
ለእርሱ ስጡ። በዝምታ ተጓዝ፣ በጸጥታ አደግ። ዝም ብለህ መንገድህን ቀጥል፣ እርምጃህን አጠንክር፣ ወደፊት ብቻ ተራመድ። አድማጭ አትፈልግ፣ አበርታች አትሻ። ብርታትህ እይታህ ነው፣ ጥንካሬህ አመለካከትህ ግንዛቤህ ነው። ካሰናካይ ምላስ ራስህን ቆጥብ፣ ካወዛጋቢ ንግርት ራስህን ሸሽግ። አዎ ዝምታ ውስጥ ብርታት አለ፣ እርጋታ ውስጥ ጥንካሬ አለ። ምላስህ ጉድ እንዳይሰራ ተጠንቀቅ፣ ቀላባይና አስመሳይ እንዳያደርግ ተጠበቅ። ተናግሮ የሚያደርግ ለቃሉ ታማኝ ነው። ተናግሮ በቃሉ የማይገኝ ወሬ ብቻ የሆነ ግን ቀላባይ እንኳን ለሌላው ለራሱም ያልታመነ ሰው ነው። ከዚህ ሁሉ ሰጣ ገባ፣ ከዚህ ሁሉ አስገማችና አስኮናኝ ተግባር ምናልባት የሚፈጠረው ነገር አይታወቅምና ለማድረግ ያሰብከውን ቀድማ አትናገር። እርምጃን ግልጽ አታድርገው፣ ለውቅና አትልፋ። በቅድሚያ ውጤቱን ራስ አጣጥም። አዎ ጀግናዬ፣ በዝምታ አደግ፣ በጸጥታ ራስህን አጎልበት። ዛሬና ነገህን በትጋት ወጥረው። ከነገ ወዲያ አንደበትን ሳይጠብቅ ትጋትህ፣ ልፋትህ አንደበት አውጥቶ ይናገርልሃል። የዝምታህንም ውጤት ያሳይሃል። ቀድመ ስላወራ ከምታገኘው ይልቅ የምታጣው ይበዛልና አንደበትህን ቆጥብ። በስራ በርታ፣ ተበራታ፣ እጅ እንዳትሰጥ። በማውራት የተጠመደ ሰው ስላየህ ብቻ በእርሱ መንገድ አትጓዝ። እያወቅ የመታበይ ወጥመድ ውስጥ አትግባ። መሰናክልህን አታብልጭ፣ ለውድቀት ራስህን አታመቻች፣ በርህን አትክፈት። ስንቶች በምላሳቸው ወደቁ፣ ስንቶች በጥድፊያቸው ተቀጡ፣ ስንቶችስ ቀደም ቀደም በማለታቸው ነገሮችን አበላሹ። አዎ ባልበዛ ዝግታ፣ ባልተዋጠ ዝምታ ራስህን ቃኝ፣ ራስህን ደብቅ፣ ድምፅህን አጥፍተህ ራስህ ላይ ስራ። ማንም እንዲያሞካሽ፣ ማንም ስለ አንተ እንዲያወራ አትጠብቅ። ከስራ በላይ ማንም ሊያወራልህና ዋጋህን ሊከፍል እንደማይችል እወቅ። የማያቋርጠው ጥረትህ ወደፊት ይመራሃል፣ የማያቋርጥ ገቢ ያስገኝልሃል፣ ያሰብክበት ስፍራ ያደርስሃል። ስትጀምር ለራስህ ቃል ለገባህለት ቦታ ያበቃሃል። አዎ ወሬህን ቀንስ፣ ተግባርህን ጨምር፣ ክባድህን አጥፋ፣ በምግባር ስራ። በምንም አትታወይ፣ ስራ ላይ ብቻ አተኮ። በዝምታ ተጓዝ፣ በጸጥታም ደግ። ምክረ አእምሮ ለተሻለ ነገ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባይ ባይ።